ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት በዚህ በረመዳን ወር በጣም ተወዳጅ የሆነውን መግልያ ነው የሚባለው። ይሄ ልክ እንደ ሳምቡሳ ሳይሆን ልክ እንደ ሌጌማት አይነት ነገር ነው እና ውስጡ የተለያዩ ቅመሞች ምናምን ይገቡበታል ማለት ነው። ለማንኛውም ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ ያው የፍርኖ ዱቄት አለ። ከዛ ቀጥዬ ቤኪንግ ፓውደር አንድ ማንኪያ የሚሆን ጨምሬያለሁ። ከዛ ካሜራ ወይም ደግሞ እርሾ እንዲሁም ግማሽ ማንኪያ ጨምሬያለሁ። ከዛ ኪሙን ጨምሬያለሁ። ከዛ በኋላ እርድ ነው የጨመርኩት። ከዛ በኋላ ደግሞ ኮሪያንደር ወይም ደግሞ የድንብላል ፓውደር ማለት ነው፣ እሱን ጨምሬያለሁ። ኩዝበራ ፓውደር ማለት ነው። ከዛ ቀጥሎ ቁንዶ በርበሬ ነው የጨመርኩት፣ ቁንዶ በርበሬ። ከዛ በኋላ ጨው ጨምሬያለሁ። እነኝን ግብአቶቹን አንድ ላይ ሁሉንም ማለት ነው እቀላቅልና ከዛ ወደሚቀጥለው ስራ እንሄዳለን ማለት ነው። እሺ፣ ከዛ በመቀጠል ይሄ ደረቁን ግብአት በደንብ አድርገን ከቀላቀልን በኋላ ከዛ ቀጥለን የምንጨምረው የሽንኩርት አይነት ነው። ይሄ በእንግሊዝኛው ሊክ ነው የሚባለው፣ በአረብኛ ደግሞ ኩራት ይባላል ማለት ነው። ስለዚህ ይሄንን የሽንኩርት ዘር ነው፣ እሱን አድቅቀን ከትፈን እንጨምርበታለን ማለት ነው። ይሄን ደግሞ ማግኘት ካልቻላችሁ ማለት ነው አረንጓዴው ሽንኩርት ማለት ረጅሙ ማለት ነው ስፕሪንጎኒ የሚባለውን እሱን ቀጠሉን ማለት ነው አድቅቃችሁ ከትፋችሁ መጨመር ትችላላችሁ ማለት ነው። ከዛ በመቀጠል ያው ይሄንን ልክ ሌጌማት ስናዘጋጀ እንደምናደርገው ማለት ነው ሊጡን ቀጠን አድርገን እናቦከዋለን ማለት ነው። በደንብ አድርገን ከቀላቀል ነው በኋላ በጣም እንዳይቀጥንባችሁ፣ በጣም ደግሞ ውፍር እንዳይል ማለት ነው። በመካከለኛ ቀጠን ያለ ቢሆን ይመረጣል ማለት ነው። ከዛ ይሄንን በደንብ አድርገን ቀላቅለ ነው ማለት ነው ሸፍነ ነው ለአንድ ሰዓት ያክል ወይም አንድ ሰዓት ተኩል ልክ ኩፍ እስከሚል ማለት ነው እስከዛ ድረስ ጠብቀን ከዛ ወደ መጥበሱ ነው የምንሄደው ማለት ነው። ይሄ እንግዲህ በጣም ተወዳጅ ነው፣ በተለይ መክሰስ አካባቢ። በዚህ በረመዳን ወር ደግሞ የበለጠ በጣም ቆንጆ ነው ማለት ነው። እንዲሁም ደግሞ ከረመዳን ወር ውጪ ደግሞ በማንኛውም በመክሰስ ሰዓት ማለት ነው በጣም የተለመደ የምግብ አይነት ነው። በብዛት ደግሞ በመካከለኛው ምስራቅ የኖራችሁ ልጆች ታውቁታላችሁ ብዬ ተስፋ አድርጋለሁ። የማታውቁት ደግሞ በእርግጠኝነት ብትሞክሩት በጣም ትወዱታላችሁ ማለት ነው። ለማንኛውም የጋለ ነው ዘይቱ። በመጀመሪያ ትንሽ ሊጥ ጨምራችሁ ትሞክሩትና ማን ነው ዘይቱ ቆንጆ ሆኖ የጋለ ከሆነ ማለት ነው ከዛ በቀጥታ ሊጡን ማለት ነው እንትኑ ጋር ቀረብ አድርጋችሁ በእጃችሁ ጨበጥ እያረጋችሁ እዚህ ጋር ይታያቸዋል ብዬ ተስፋ አድርጋለሁ። ጨበጥ ጨመቅ ስታደረጉት ከዛ በማንኪያ ከላው ላይ እየወሰዳችሁ ጣል ጣል ማድረግ ማለት ነው። ማንኪያውን ደግሞ ውሃ የነከራችሁ ጥንቃቄ አድርጉ። ውሃ የምትነክሩ ከሆነ ወይም ደግሞ ዘይት፣ ሌላ ቀዝቃዛ ዘይት በጎን አድርጋችሁ ወይም ደግሞ ውሃ እየነከራችሁ ማለት ነው እንዳይጣበቅባችሁ ማለት ነው ማንኪያው ላይ ከዛ ጣል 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 ማድረግ ነው ማለት ነው። ከዛ ይሄንን የገለባብጣችሁ ማለት ነው ከዛ ጎልደን ብራውን እስከሚሆን ድረስ እንጠብሰዋለን ማለት ነው። እና በያው በራሱ ቆንጆ ሆኖ ተጠብሶ ሲያልቅ እናወጣና የሚቀረውን ማለት ነው። እዚህ ጋር በደንብ ይታያል እንዴት አድርጌ ጨበጥ ጨበጥ እያደረኩት ሊጡ ማለት ነው። ከዛ በማንኪያ እየተቀበልኩኝ በቃ ዘይቱ ላይ መወርወር ነው ማለት ነው። ጥንቃቄ አድርጉ ያው ዘይቱ ላይ ማለት ነው። ስለዚህ በእንደዚህ መልኩ አድርገን ያው ለምንፈልገው ጊዜ ማዋል እንችላለን ማለት ነው። በጣም ተወዳጅ ነው። ከዚህ ጋር አብሮት ማባያ ማለት ነው ሆሞር የሚባል ማባያ ያለው ማለት ነው። ከፈለጋችሁ እሱን በፈላ ውሃ ዘብዘፋችሁት ጨምቃችሁት ማለት ነው። ቅድም እዛ ጋር የተጠቀሱት ቅመሞች የድንብላል ፓውደር ከእርድ ውጪ ማለት ነው፣ እንዲሁም ኬሙን እና ቁንዶ በርበሬ እንዲሁም ደግሞ ሎሚ እንዲሁም ደግሞ ነጭ ሽንኩርት እዚህ ጋር ጎን ላይ የምታዩት ማለት ነው ነጭ ሽንኩርት አድርጋችሁ ይሄንን እንደዛ አድርጋችሁ ማባያውን ማዘጋጀት ትችላላችሁ ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል ማለት ነው። በጣም ቆንጆ ነው ማለት ነው። ከዚህ ከማባያው ጋር ማለት ነው የመቆምጠጥ ባህሪ ነው ያለው እና እንዲሁም ደግሞ ትንሽ የጨው ትጨምራላችሁ ማለት ነው። ይህንን ያው ቤታችሁ ሰርታችሁ እንድታጣጥሙንም ጋብዛችሁ ያላችሁን አስተያየት እንደተለመደው ጻፉልኝ። እንግዲህ እንደተለመደው ማለት ነው ለዚህ ለጾም ወር የሚሆን ቆንጆ ምግቦችን ለመስራት እሞክራለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።